ሁን ዓለሚና ፈቀች ይባይቷ ምንም ወጥሽው ወጥ ታፔ ጁባ ሲተበበ ኩማ ያ ያ ያ ኮኮ ጃምቦ ያ ያ ያ ተተበለሽ አስተለው እንት እንዮ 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 ግመት መተብለ ይሄልን ታይ ኩያ መስላለሁ ስማ ኩዬ እኮ ነው ብቻውን እኮ ቢመጣ ኖሮ እኮ ይችላል ነበር ከልዩ ኃይል ጋር መጣ እንጂ ብቻውን ቢመጣ ወይኔ አሳይት ነበር ሰዎች ምንድነው ልዩ ኃይል ደግሞ ምንድነው ልዩ ኃይል ምንድነው ነከሌ ናቸው የሚያቆጥ ነከሌ ነከሌ እየተባለ እኮ አለቀ አለቀልኩ እየተሳበበ ያቺን ቆንጂዬ ምስትክ እንዳርልኝ ምን